እንደምን አመሻችሁ ዜና እናሰማለን። ሙዝና ዳቦ በህገወጥ መንገድ አከማችተው የተገኙ ህገወጥ ነጋዴዎች በህብረተሰቡ ጥቆማና በፌደራል ፖሊስ የተቀናጀ ክትትል እርምጃ ተወሰደባቸው። ጠቅላይ ሚኒስትር አብይ አህመድ ለህዝቡ መልእክት አስተላለፉ። ምን እንፈልጋለን? ዳቦና ሙዝ የግድ አይደለም እኮ መብላት። ሙዝ በዳቦ መመገብ ሆድን ከመሙላት ባሻገር በርካታ የጤና ጠቀሜታዎች እንደሚሰጥ የጤና ጥበቃ ሚኒስትር ወይዘሮ ሊያ ታደሰ ገለጹ። እውነቱን ለመናገር ሙዝ በዳቦ መመገብ እንደ ኦሜጋ 3 የተለያዩ ቪታሚኖች እንዲሁም ለሰውነታችን በርካታ ጠቀሜታዎች ይሰጣል። ስለዚህ ህብረተሰቡ ከሚናፈሱ ሐሰተኛ መረጃዎች ራሱን በመቆጠብ ሙዝ በዳቦ መመገቡን ቢቀጥል እላለሁ። ስፖርት። በኦሎምፒክ ተሳትፏቸው ኢትዮጵያን ወክለው ወርቅ፣ ብርና ነሐስ ላመጡ አትሌቶች የሙዝ ጉንጉንና የዳቦ ሽልማት ተበረከተላቸው። በመጨረሻም በተለያዩ የሀገሪቱ ክፍሎች በረሃብ ለተጎዱ ወገኖች የክላውድ ሲዲንግ ቴክኖሎጂ በመጠቀም ሙዝና ዳቦ ለማዝነብ ዝግጅት መጠናቀቁን የሜቴሮሎጂ ባለስልጣን ገለጸ። የሰዓቱ ዜናዎች እነዚህ ነበሩ። መልካም ምሽት።